ልንገርሽ፣ ምኑን እነግርሻለሁ? ከእሷማ ያገኘሁት እሷ ያለችበት ቦታ ሁልጊዜ ሳቅ አለ፣ ጨዋታ አለ። አይደለም ግን ለልጄም ራሱ መሰረቱ ነው። ኢንቴሊጀንት ናት፣ በጣም ፈጣን ነሽ ነገሮችን በመገንዘብ። ፕሮፌሰር ነኝ፣ በሶስት ሚኒስትር መስሪያ ቤቶች አመራር ሰርቻለሁ። ከዚህ በፊት አሁን አራተኛ ቦታ ይዣለሁ። በጣም ፒስፉል የሆነች ሰላማዊ ሚስት ናት። የሶስት ልጆች እናት ነኝ። በልጆቿ ላይ ምን ያህል እንደሰራች አይቻታለሁ። ልብሽን ሙሉ ታደርግልሻለች የምትለው ቃል ምንም ጠብ አይልም። አብሮ ለመስራት በጣም ትመቻለች። በኢትዮጵያዊነቷ ብቻ ሳይሆን እንደ አፍሪካዊነቷ በምትቀርብበት ቦታ ላይ ኢትዮጵያን ይዛ የምትቀርብ ሴት ነች። በዚህ ቦታ ለማገልገል በዚህ ቦታ አመራር ለመስጠት መታደል ትልቅ ነገር ነው። በጣም ስኪልፉል ዲፕሎማት ነች። ማስተማር ደስ ይለኝ ነበር ከልጅነቴ ጀምሮ። ለብዙ ኢትዮጵያን ለብዙ ሴቶች በር ትከፍታለች ብዬ አምናለሁ። ብሩህ የሆነ ነገ ከፊታችን አለ። እኔ የማምነው አፍሪካ የበለጸገች አፍሪካ፣ ሰላማዊ አፍሪካ፣ ኢንቴግሬትድ የሆነች የተቀናጀች እና አንድነት ያላት አፍሪካ፣ በዓለም ላይ ተጽዕኖ የምትፈጥር አፍሪካ ለማውጣት ግዴታ ትምህርት ወሳኝ ነው። የተወለድኩትና እስከ አራት ዓመት እድሜ ድረስ ያሳለፍኩት ደብረ ማርቆስ ከተማ ውስጥ ነው። አባቴ መምህር ነበረ። አባቴ ደቡብ ሰው ነው። ሀረር መምህር ማሰልጠኛ ተመርቆ የመጀመሪያ ስራውን ተመድቦ ወደ ደብረ ማርቆስ ሲሄድ እንግዲህ እዛ እናቴን አገኛትና እኔ መጀመሪያ ልጅ እዛው ደብረ ማርቆስ ተወልጄ በአራት ዓመት እድሜ አባቴ ለከፍተኛ ትምህርት ፕሮግራም አዲስ አበባ ዩኒቨርሲቲ እድል አግኝቶ ሲመጣ በአራት ዓመቴ መጣን ማለት ነው አዲስ አበባ። እድገቴም ትምህርቴም ስራዬም በሙሉ የሚያጠነጥነው ከስድስት ኪሎ እስከ ቁስቋም ባለው ስፔስ ውስጥ ነው። ሃይማኖታችንም በደንብ አድርገን እንድናጠብቅ እናትና አባታችን ይመክሩን ስለነበረ በአካባቢው ባለው ቁስቋም ቤተክርስቲያን ሁለታችንም ዘማሪ ሆነን አገልግለናል። ታቦት ሲወጣ ጥምቀትም ሲደረግ በደንብ አድርገን ልብሳችንን ለብሰን ምስጋናችንን እያመሰገንን የልጅነት ጊዜያችንን አገልግለናል። በድህረ ምረቃውም በቅድመ ምረቃውም ጎበዝ ተማሪ ነበረች። ጎበዝ ተማሪነት በምን ይለካል? በሚገኘው ውጤት፣ ክፍል ውስጥ በሚደረገው ውይይት፣ በዛ እንግዲህ ጎልቶ የመታየት ነገር ነው። ብዙ ተማሪ ሳይሰማ ሳይታይ ነው የሚጨርሰው። እሷ እየታየች እየተሰማች እና በየደረጃው ደህና ውጤት እያመጣች ነው የመጣችው። ከዛ በኋላ ትምህርቴን እንዳጠናቀቅኩ መጀመሪያ በስራ እድል የተሰማራሁበት የኢትዮጵያ ቋንቋዎች አካዳሚ የሚባል ያኔ ባህል ሚኒስቴር የነበረ የስነ ልሳን ተመራማሪ ሆኜ ለአንድ ዓመት ከምናምን በዛ ስራ አገልግያለሁ። ከዛ በኋላ የሁለተኛ ዲግሪ ትምህርቴን አጠናቅቄ እዛው በሌክቸረርነት ተቀጠርኩ ማለት ነው፣ አዲስ አበባ ዩኒቨርሲቲ። እኛ ሰፈር ውስጥ በጣም የምንታወቀው በጥሩ እናትና አባት በማደጋችን፣ በተለይ አባታችን አስተማሪ በመሆኑ የአስተማሪ ልጅ ናቸው እኮ ይባላል። የድሮ አስተማሪ ልጅ በቀጥታ በትምህርት ላይ እንደሚያተኩር የታወቀ ነው። አባታችን ተፈሪ መኮንን ትምህርት ቤት ያስተምር ነበር። እኛም ሁለታችንም ተፈሪ መኮንን ተምረናል። እዚህ በሱም በጓደኞቹም እንዲያስተምሩን የነበረበት ሁኔታ ነበር እና በትምህርት ላይ በጣም ነበር የሚያበረታታል። አባቴ ሮል ሞዴሌ ተምሳሌቴ ነበር፣ መምህር ነበር እና እኔ መምህር ብሆን እያልኩ አስብ ነበር። የፈተና ወረቀት ሲያርም አብሬ ላግዘው ሞክራለሁ።
ወረቀቶቹን የሚያስተምረበትን ማቴሪያል መጽሐፍ አብሬ ያለሁና ማስተማር ደስ ይለኝ ነበር ከልጅነቴ ጀምሮ እና ተሳክቶልኝም ያው በአዲስ ዩኒቨርሲቲ በስነ ልሳን ትምህርት ክፍል መምህር ነበርኩኝ። እንግዲህ ረዘም ላለ ጊዜ ወደ ሚኒስትርነት እስከመጣሁበት ጊዜ ባለቤቷ በጣም በጣም ጥሩ ሰው ነው። ያው እንግዲህ እግዚአብሔር እሷም ጥሩ ስለሆነች በጣም ጥሩ ሰው አንጥቶ ሰጥቷታል። ዶክተር ተገኒ ሀዋንዶ እጅግ በጣም በጣም ጥሩ ሰው የበሰለ እንደውም እኛ በፋሚሊ ብረት መዝጊያው ነው የምንለው። ብረት መዝጊያ የሆነ ነው። ልክ እንደሷ ለችግር ደራሽ ነው። አንድ አይነት ናቸው። 1982 ዓመተ ምህረት እሷም የመጀመሪያ ዲግሪዋን ጨርሳ ልትመደብ ዝግጅት ላይ ነበረች። እኔ ደግሞ ሰርጀሪ ስፔሻላይዝ አድርጌ ጨርሼ ጅማ ተመድቤ ነበር እና የእሷን ምድብ ጉዳይ እንደ አጋጣሚ ሆኖ አባቷ የአራተኛ ታላቅ ወንድሜ ጓደኛሞች ነበሩ ድሮ ማለት ነው። እና እሳቸው ሄሩትንም ይሄት እናቷንም ይዘው ወንድሜ ቤት መጥተው ነበር። እንደ አጋጣሚ እኔ ከጅማ መጥቼ ነበር እና እዛ ተገናኘን። ለመጀመሪያ ጊዜ ያው የተያየ ነው 82 ዓመተ ምህረት መጀመሪያ ላይ ማለት ነው ተገናኘ ነው። ትውውቃችን ከትምህርት ቤት ጀምሮ ነው። በጣም ረጅም ጊዜ ጓደኛሞች ነን። ስታገባ ሚዜዋ ነበርኩ። የመጀመሪያ ልጇ የክርስትና እናት ነኝ እና በጣም ቤተሰባዊ ነው ግንኙነታችን እና ረጅም ዓመታት በጓደኝነት ቆይተናል። በመጀመሪያ እሷ ፒኤችዲን ራሱ እድሉን ስታገኝ ልጆቿ ህፃናት ነበሩ እና እኔ አረሳውም። ሂጂ ተማሪ፣ ጀርመን ሀገር ነው ሄደችው። ሂጂ ተማሪ፣ አንቺ ዛሬ ልጆች ምናምን ብለሽ ቤት ብትቀሪ ኬሪየርሽ ዴቨሎፕ ሳያደርግ ይቀራል። ልጆቹ ምንም አይሆኑም በዚህ እድሜያቸው። የሚያስፈልጋቸውን ነገር እኔ ያደርጋለሁ። ቤተሰብ አለ፣ እናት አለች፣ እህት አለች፣ እነሱ ቴክ ኬር ያደርጋሉ። ከዚህ በጎደለ ምንም ነገር አይቀርብሽም፣ ሂጂ ጠንክሪ ብሎ በጣም ጭክን ብላ ተነስታ ጀርመን ሀገር ሄዳ ያንን ሳንድዊች ፕሮግራም ተምራ ይኸው ዛሬ ለደረሰችበት ደረጃ እንድትደርስ ያደረገ እጅግ ጠንካራ ሰው ነው። ልጆች ብቻውን አሳድጓል። እሷ ባልነበረችበት ሰዓት በደንብ አድርጎ ብዙ ቻሌንጆችን አሳልፏል እና እሱ እንደዛ ባያደርግ ኖሮ ሂሩት ዛሬ ለደረሰችበት እንትን አትደርስም ነበር። በአንድ ወቅት እሷ ብቻ ነበረች። አሁን አንድ ሁለት ሴቶች አሉ። ይሄ ከ25 እና ከ33 ነው የለም ማለቱ ነው የሚቀለው። እና እሷ ሲኒየር እሷ ነች። ብዙ ልምድ ያላት በአድሚኒስትሬሽንም በአካደሚኩም ብዙ ልምድ ያላት እሷ ነበረች። የእሷ መሄድ ዲፓርትመንቱን ማጉደሉ ምንም ጥያቄ የለውም። ሴቶች ደግሞ እንዲሳቡ ወደዛ እንዲመጡ አስተዋጽኦ ይኖረው ነበር። የእሷ መኖር በጣም ያግዛል። ግን ደግሞ የሄደችው ለበጎ ነው፣ ለተሻለ ኃላፊነት ነው፣ ለሀገር ጉዳይ ነው። ያንን እንቀበላለን እንጂ የእሷ ከዛ አካባቢ መሄድ ዲፓርትመንቱን በደንብ ነው የሚጎዳው። ክፍተቱ ከፍተኛ ነው። ዲፓርትመንት ኦፍ ሊንጉስቲክስ አንድ ፊሎሎጂ ይባላል አሁን የነበርኩበት። እዛ ዲፓርትመንት መምህር ሆኜ የተቀጠርኩት ያው ሌክቸረር መጀመሪያ እና የተለያዩ ኮርሶችን አስተምር ነበር። ከዛ ለፒኤችዲ ሄድኩኝ ጀርመን ሀገር። ፒኤችዲን ሰርቼ ዩኒቨርሲቲ ኦፍ ክሎን እና ኢንስቲትዩት ፎር አፍሪካን ስቲክ የሚባል ኢንስቲትዩት ፎር አፍሪካን ስታዲስ ማለት ነው፣ ዩኒቨርሲቲ ኦፍ ኮሎኝ ውስጥ ጀርመን። እዛ ሳንድዊች ፕሮግራም ነበር። ፒኤችዲን እዛ ለመስራት ሄድኩኝ። ከዛ 4 ዓመት ቆይቼ ፒኤችዲን ሰርቼ ስመለስ ዲፓርትመንት ሊቀመንበር መረጣ ላይ ነበሩ ዲፓርትመንታችን እና እንደመጣሁ ዲፓርትመንት ሄድ ዲፓርትመንት ሊቀመንበር እንደሆን ተመረጥኩ። እኔ እዛ ዲፓርትመንት ውስጥ እንግዲህ ብቸኛ ሴት ነኝ፣ ለነገሩ ሌላ ሴትም የለም። ሴትነቱ ብቻ ሳይሆን ወጣትም ነኝ በእድሜ እና መምህሮቼ ናቸው እዛ ያሉት፣ እንዴት አድርጌ እኔ የዚህ ዲፓርትመንት ሊቀመንበር እሆናለሁ? እንደው ትንሽ አይሆንም ይከብዳል የሚል ትንሽ ሙግትም አንስቼ ነበር። በኋላ ትችያለሽ ይሆናል አሉኝ። ዲፓርትመንት ሄድ ሆንኩኝ። ቶሎ ነው ፖስቱ ነው ያገኘችው። ዲፓርትመንት ሄድ መሆን ራሱ ቀላል ነገር አይደለም፣ ብዙ ስታፍ ያለበት፣ እሷ ገና ፍሬሽ ናት። ከዛ ብዙም ሳትቆይ ደግሞ የዩኒቨርሲቲው የጸረ ሙስና ኮሚሽነር ሆነች።
ከዛ እንደገና ብዙ ሳትቆይ እንደገና ደግሞ አካዳሚክ አሶሲየት ቫይስ ፕሬዚደንት ሆነች። ከዛ በኋላ እንደገና ደግሞ ቫይስ ፕሬዚደንት ሆነች። ከዛ በኋላ ወደ ሚኒስቴሪያል ፖስት መጣች እና የስኮላርሺፕ እንትኗም በጣም ኤርሊ ኤጅ ላይ ነው የመጣውና በጣም ትጉህ ናት። ያን ፓርት በጣም አርጌ ነው ማደንቀው። አዳዲስ ፕሮግራሞችን የፒኤችዲ የማስተርስ ፊሎሎጂ የሳይን ላንጉጅን ጭምር የማስከፈት ስራ ስሰራ ኢንተርናሽናል ኮንፈረንሶችንም እንዲሁ ከስራ ባልደረቦች ጋር ሆነን ስናዘጋጅ በዛ ትንሽ እይታ ሳብኩ ይመስለኛል። አክቲቭ ስለነበርኩኝ የዛ ዲፓርትመንቱን ስመራ እና ፕሮፌሰር አንድሪያስ እንግዲህ ደውለው ጠሩኝ አንድ ቀን እና በዚህ በቶፕ ማኔጅመንት ላይ ሴቶች እየተሳተፉ አይደለም፣ ሴት የለም አልነበረም አዲስ አበባ ዩኒቨርሲቲ። እኔ መጀመሪያው ምክትል ፕሬዚደንት ነው የነበርኩት እና ወደዚህ ብትመጪና ብታገዥን ጥሩ ነው እየሰራሽ ያለሽው ዲፓርትመንት ሌቭል ያለው እንቅስቃሴ አሉና እሳቸው ናቸው እንግዲህ ወደዛ እንድሳተፍ እድሉን የፈጠሩልኝ። የረጅም ጊዜ ጓደኝነትና ወዳጅነት ያለን አብረን ሰርተናል በአንድ ሙያ። በአንድ ወቅት አለቃይም ነበረች፣ በሌላ ጊዜ አለቃዋም ነበርኩ። ቀና አመለካከት ያላት ሰው የሚለው ነው መጀመሪያ ወደ አይምሮ የሚመጣው። ጥሩ ጓደኛ፣ በችግርም በደስታም ቀድማ የምትገኝ ጓደኛ የሚለው ወደ አይምሮ ይመጣል። እናትም ናት፣ መምህርም ናት፣ አማካሪም ናት። የስራውን ባህሪ ብዙ ነገር ይጠይቃል። እኔ እንደ ሰው ሰዓት እንደ እህት ነው እኔ ማት እንደ እህት እንደ ቤተሰብ ነው። እስከ ዛሬ ድረስ ለረጅም ዘመን ነው 25 ዓመት አካባቢ ይሆናል። በጣም ቅንና ደግ፣ ቀጥታ ተናጋሪ፣ ይደር የሚባል ነገር የለም ሲሉት ጋር ወዲያውኑ ፊት ለፊት ነው። ያ ቀጥተኛነቷ ደግሞ በጣም ትልቅ ኳሊቲ ነው። እንደ እናት ብቻ ሳይሆን እንደ እህትም እንደ ጓደኛም ብዙ ነገሮችን ሼር አረጋታለሁ። ቀላል ሰው ናት፣ የምትከብድ አይነት ሰው አይደለችም። መሰረቴ ነች። መሰረቴ ነች ስልሽ እኔ ከድሃ ቤት ነው የመጣሁት። የምኖረው ተጠግቼ ነበር። ዛሬ እግዚአብሔር የተመሰገነ ይሁን እሷ ጋር እየሰራሁ ባለቤት አድርጋኛል። ፕሮግራም በመክፈት ተማሪዎችን በማማከር በማብቃት እና አንዳንዴ አውትስታንዲንግ ተማሪዎችን በማብቃት ትላልቅ ኮንፈረንሶችን በማዘጋጀት ለምሳሌ ኢትዮጵያ መጥቶ የማያውቁ ትላልቅ ኢንተርናሽናል ኮንፈረንሶች አምጥታለች። አንዱ በራሷ ጥረት ያመጣችው ነው። ኢትዮጵያ ውስጥ ተካሂዶ የማያውቅና ሌሎችም ደግሞ ከሌሎች ጋር በመሆን ያመጣቻቸዋሉ። አንዳንድ ኢንተርናሽናል ኮንፈረንሶች በአንድ ትውልድ አንዴ ነው እዚህ ሊመጡ የሚችሉት እና እንደዚህ አይነቶችን ኮንፈረንሶች አምጥታለች። ተማሪ የሆነንም ይሄ ሁኔታ ይታያል። ጠንካራነቷ ይታያል። ሀሳቧን በድፍረት መግለጽ ነገሯ ይታያል። ስለዚህ እገምት ነበር ትልቅ ቦታ እንደምትደርስ። በተለይ ደግሞ ይሄ ነገሮችን በቀና የማየቱ ነገር ትልቅ ቦታ ሊያደርሳት እንደሚችል እገምት ነበር። ምክንያቱም ጥሩ አመለካከት ካለን እና ስራ ከሰራን የትም እንደርሳለን። ስለዚህ ያ ምልክት ነበር በፊትም ብዬ አስባለሁ። አዲስ ነገር አይደለም ለኔ። ሚኒስትር ሆኜ ለማገልገል እድል ያገኘሁት ባህልና ቱሪዝም ነበር። በጣም ለልቤ ቅርብ የሆነ ዘርፍ ነው። ያው ሊንግዊስትም ስለሆን ቋንቋ፣ ባህል አንድ ላይ የተሳሰረም ስለሆነ እዛ ሆኜ እነዚህ ቅርሶቻችንን የማስጠበቅ፣ የማልማት፣ የማስመዝገብ በዩኔስኮ እዛ ላይ በርካታ ስራዎችን ለመስራት ሞክሬያለሁ። በእኔ አመራር
ገዳ ያኔ ነው የተመዘገበው ነው ሚኒስትር ሆኜ። በርግጥ ብዙ ስራ ቀደም ብሎ ተሰርቷል። ላሊበላን ለማስጠገን የላሊበላ ትልቁ ቅርሳችን በተፈጥሮ ረጅም እድሜ በመቆየቱ በፀሐይ በዝናብ ምክንያት አደጋ ምልክት እንዳለበት ተገንዝበን እሱን የማስጠገን ስራ እንቅስቃሴ በጣም ብዙ ባለድርሻ አካላትን በማሳተፍ እዛ ላይ በርካታ ስራዎችን አስጀምሬ ነበር። ውጭ ያሉ ቅርሶቻችንን እንግሊዝ ሀገር የነበረ የአጼ ቴዎድሮስ ቅርሶች በመቅደላ ከመቅደላ ተዘርፎ ያኔ የሄዱትን የማስመለስ ስራ ሰፊ ስራ ለመስራት እንቅስቃሴ አደርግ ነበር። በኋላ ቅርሶቹም ተመለሱ። እኔ ወደ ሌላ ሚኒስትርም ብሄድ እዛ ሄዳ ለውጥ ታመጣለች የሚል እምነት ነበረን። የኛ ሀገር አንዱ በሽታ አይበረክትም፣ ሰው ይሄዳል ወዳው ይነሳል። እና እዛ ሄዳም ብዙ አልቆየችም። አንፎርቹኔትሊ በዛ በትቀጥል ለሀገራችን እኔ ትልቅ በባህሉ ትልቅ ነገር ይሰራ ነበር ብዬ አስባለሁ። በቱሪዝም ዘርፉም እንደዚሁ የኢትዮጵያን የቱሪስት መዳረሻዎች ለዓለም ማህበረሰብ የማስተዋወቅ ሰፊ ስራ ኢትዮጵያ ቱሪዝምን ብራንድ ሪብራንድ ማድረግ ለምሳሌ የአማርኛው ምድረ ቀደምት የሚለው እኔ ሚኒስትር ሆኜ ቲም አቋቁሜ ከተለያዩ የሚመለከታቸው የቋንቋና የባህል የታሪክ ሰዎች ነው ያንን ብራንድ ያወጣ ነው። ምድረ ቀደምት የሚለው ላንድ ኦፍ ኦሪጅን እንደወጣ ነበር ነው የገባሁት። እና ሰፊ ስራዎችን ለመስራት እንግዲህ ግማሾቹም በጅምር ግማሾቹም ተጠናቀው ግማሾቹም መሀል ላይ ያሉ ነው። እንግዲህ ያው በቅብብሎች ስለሆነ የሚቀጥለው ሰው ደግሞ እያስቀጠለ ነው ያለው። እና የቋንቋ ፖሊሲም ያኔ ነው የቋንቋ ፖሊሲ ረቂቅ ተዘጋጅቶ እንዲጸድቅ ሁሉ ያስገባ ነው ያኔ ነው እኔ እዛ ቦታ ላይ ያለሁ። እና በአጠቃላይ የባህል ኢንዱስትሪውን የማሳደግ የማሳወቅ የማስፋፋት ቅርሶችን የማስጠበቅ ቅርሶችን የማሳደስ ቅርሶችን በዓለም በዩኔስኮ የማስመዝገብ ተመዝግቦ አደጋ ላይ የነበረው የሰሜን ተራሮች ከአደጋ እንዲወጣ የማድረግ ያ ሁሉ ስራ እዛ እያለሁ ነበረ የተሰራው። እሷ የባህልና ቱሪዝም ላይ ሚኒስትር ሆና እያገለገለች እኔ ደግሞ እንደ በጎ ፈቃድ ሁኜ በኢትዮጵያ ባሉት የፓርኮች ኢትዮጵያ ፓርክ ላይ እና በዱር እንስሳቶች ላይ ድንቅዬ ከሚባሉ ዱር እንስሳቶቻችን እየጠፉን በዓለም ላይ የታወቁ ዱር እንስሳት ኢትዮጵያ ላይም አሉ ድንቅዬ የምንላቸው እና ሰሜን ተራራ ላይ በተደረገው አንዳንድ ስራዎች ላይ እኛ ሰርተን ለማስመረቅ እሷ ተጋብዛ መጣ። እዛ ነው የተዋወቅ። ሰራተኛና ማህበራዊ ጉዳይ ሚኒስትር ሆኜ አጭር ነው ቆይታ የዛ ብዙ አልቆየሁም። ቢሆንም የተለያዩ የማህበራዊ ዘርፍ ችግሮቻችንን ለምሳሌ ከአረጋውያንን በሚመለከት ሚኒስቴር መስሪያ ቤት ውስጥ ምንም አንድ ዩኒት እንኳን አልነበርም ያን የሚከታተል በመዋቅሩ። እሱን በማደራጀት የተለያዩ ከሌበር ጋር የተያዙ ስብስብ ነገሮችንም አድሬስ ለማድረግ ሙከራ ሳደርግ ነበረ የቆየሁት። በማህበራዊም በሰራተኛ እና አሰሪ ጉዳዮች ላይ ነው። በሳይንስ እና ከፍተኛ ትምህርት ያሳለፍኩት ጊዜ
እጅግ በጣም የሚያስደስተኝ ጊዜ ነው። ከሁሉም የኃላፊነት ቆይታዬ በተለየ ምክንያቱም እንግዲህ ከትምህርት ነው የመጣሁት። ከአዲስ አበባ ዩኒቨርሲቲ ከአካዳሚያ ነው የመጣሁት እና ትምህርቱ ውስጥ በተለይ ከፍተኛ ትምህርት ላይ ያሉ ችግሮችን በደንብ አውቃቸዋለሁ። በቅርብ አብሬ ውስጡ ኖሬያለሁ፣ ተምሬያለሁ፣ አስተምሬያለሁ። ስራ ባልደረቦች ጋር ሁሌ የምንመካከረው የምንነጋገርበት ጉዳይ ነው እና ሚኒስትሩ አዲስ ነበረ። ሚኒስትር መስሪያ ቤቱ ሚኒስቴሩ እኔ ነኝ ያደራጀሁት ያልነበረ ነው። አዲስ ተቋቁሞ የመጀመሪያ ፋውንዲንግ ሚኒስተር ነበር የነበርኩት እና ሚኒስትር መስሪያ ቤቱን አደራጅቼ ሰው ኃይል አሰማርቼ ሞልቼ ከዛ በኋላ ደግሞ ቶሎ ወደ ሪፎርም ትምህርትና ስልጠና ፍኖተ ካርታው እየተጠናቀቀ ነበር እኔ ስመጣ እና ከዛ ላይ የከፍተኛ ትምህርትና የቴክኒክና ሙያ ዘርፎቹን የሚመለከቱ የለውጥ ስራዎችን የሪፎርም ስራዎችን ቶሎ ስጄ ብዙ ጊዜ ሳልፈጅ ከየዩኒቨርሲቲው ከየተቋማቱ ለዛ የሚያግዙ ባለሙያዎችን ምሁራንን በማደራጀት እንደገና በማስጠናት ዲቴሉን ትልልቅ ስራዎችን ሰርተናል። አሳክተናል። የሰራችው ከፍተኛ ስራ ምሁራኑን የኢትዮጵያን ምሁራን አቀናጅታ የኢትዮጵያ የምሁራን ካውንስል የሚባል አቋቁማ በትምህርቱ ዘርፍ ሁሉም በየሙያው ተቀናጅቶ በትምህርቱ ያለውን ድክመትና ጥንካሬ አጥንቶ የመፍትሄ አቅጣጫ እንዲጠቁምና በዛ አቅጣጫ መሰረት የእሷ ሚኒስቴር መስሪያ ቤት በትምህርቱ ዘርፍ ላይ ሊደረግና ሊሰራ የሚገባውን ስራ ለማከናወን ረዥም እቅድ ይዛ እንደነበር አስታውሳለሁ። በጣም የሚያስደስተኝ የካሪኩለም ለውጡ ነው። እንደሚታወቀው የሶስት ዓመት ፕሮግራም ነበር የነበረን ከፍተኛ ትምህርት ሚኒመሙ። የአንደኛ ዓመት ፕሮግራም አልነበረም። ድሮ እኔ ስማር አንደኛ ፍሬሽማን ፕሮግራም ነበር ያወጥቶ ነበር። ያ የትምህርት ጥራቱ ላይ ትልቅ ጫና ነው ያለው፣ ትልቅ ተጽዕኖ ነው ያለው። ምክንያቱም ተማሪዎቹ ሲመጡ የእንግሊዝኛ ቋንቋ የኮሚኒኬሽን ችግር አለባቸው፣ ክሪቲካል ቲንኪንግ ችግር አለባቸው፣ የሀገራቸውን ታሪክ ባህል በደንብ አያውቁም እና ለ21ኛው ክፍለ ዘመን የስራ ገበያ የሚያዘጋጅ አይደለም ካሪኩለም። ሁነን ለመናገር ያ ነው አንድም በፍኖተ ካርታው በደንብ የተተቸው በግልጽ የወጣው። ስለዚህ አሁን ላለው ለ21ኛ ሴንቸሪ የስራ ገበያ ሊያዘጋጃቸው ሙሉ ሰው ሊያረጋቸው የሚችል የአንድ ዓመት ፕሮግራም አካተን 2012 በሱ ነበር የጀመርነው በአዲሱ ፕሮግራም። ያ በጣም ትልቅ ለውጥ ነው። ዩኒቨርሲቲዎቻችን ወደ 50 የሚጠጉ በርካታ ተቋሞች አሉ፣ የመንግስት ማለቴ ነው። የግሉ ወደ 250 በላይ ነው እና እነዚህን ተቋሞች በተልእኮና በልህቀት ማዕከል ወይ በኤሪያ ኦፍ ስፔሻላይዜሽን የመከፋፈል ስራም እንዲሁ የሪፎርም ስራ ሰርተናል። በትልቅ ጥናት ላይ ተመርኩዘን በደንብ አስጠንተን ራሳቸው ዩኒቨርሲቲዎችም የተሳተፉበት ሁሉም ዩኒቨርሲቲ በሁሉም መስክ እስከ በሁሉም ደረጃ እስከ ፒኤችዲ የማስተማር ዝንባሌም ነበረ፣ ልቅም ነበር፣ ስምሪት አልነበራቸውም የመንግስት ዩኒቨርሲቲዎች። ሰው አስጠንተን የተወሰነው የሪሰርች ዩኒቨርሲቲ፣ ሌላው የአፕላይድ ሳይንስ፣ ሌላው ኮምፕሬሄንሲቭ ተብሎ ተከፋፈሉ። እዛ ውስጥ ሆኖ ደግሞ ኤሪያ ኦፍ ስፔሻላይዜሽን እንዲኖረው ግብርና ላይ የሚያተኩራለ፣ ጤና ላይ የሚያተኩራለ፣ ቱሪዝም ላይ የሚያተኩራል። እንደዛ ነው የዓለም ከፍተኛ ትምህርት ተቋማትም የትኩረት መስክ አላቸው እና በትኩረት መስክ እንዲደራጁ መልሰው የሚያደርግ ሌላ የሪፎርም ስራም ሰርተን ወደ ተግባር ያስገባንበት ጊዜ ነበር። ዲጂታል ሊትሬሲ ላይ አዲስ ነገር አስጀምሬያለሁ። ዲጂታል ሊትሬሲ አሁን በ21ኛው ክፍለ ዘመን
ዲጂታሊ ሊትሬት የሆነ ሶሳይቲ ከሌለን እንዳገር ወደ ኋላ ነው የምንቀረው። ከዓለም ጋር መወዳደር አንችልም። ግድ ነው አሁን በእስክሪፕቶ መጻፍ ማንበብ ማለት ነው። ስለዚህ እያንዳንዱ ዩኒቨርሲቲ ለአካባቢው ማህበረሰብ፣ ንግድ ማህበረሰብ፣ ጥቃቅንና አነስተኛ ስለተደራጁ መንግስት ስላሉ ሰዎች የዲጂታል ሊትሬሲ ቤዚክ የሆነ ካሪኩለም ቀርጸን ስልጠና እንዲሰጥ በነፃ ቮለንተሪ ሰርቪስ የሚል አስጀምሬ እሱንም ወደ 50 ሺህ ሰልጥነዋል። በየአመቱ የሚቀጥል ነው። አዲስ አበባ ዩኒቨርሲቲም ያለች፣ ከዛም በኋላ ደግሞ በሳይንስና ከፍተኛ ትምህርት ሚኒስትር በነበረች ጊዜ ብዙ ስራዎች ሰርታለች። ለምሳሌ ያህል ነው የተወሰኑትን ለመጥቀስ የሴቶች መምህራን ለአመራር ብቁ እንዲሆኑ በማገዝ ለምሳሌ መመሪያው እንዲሻሻል ሴቶች የምክትል ፕሬዚደንቶች ለምሳሌ ቢያንስ 2 ሴቶች እንዲሆኑ በሚል መመሪያው እንዲሻሻል የእሱ አስተዋጽኦ ከፍተኛ ነበረ። ቦርድም በአመራር ቦርዱም ውስጥ እንደዚሁ ሴቶች ተሳትፎ እንዲኖራቸው በማድረግ ረገድ ሴት መምህራን እንደምታውቂው ብዙ ምርምር ላይ አይገፉም በተለያዩ ምክንያቶች። ስለዚህ ሴት ተመራማሪዎች ጥሩ ውጤት ያመጡት እንዲሸለሙ ስልጠና እንዲሰጣቸው በማድረግ ረገድም የእሱ አስተዋጽኦ ነበረበት። ስለዚህ ጠንካራ ሰራተኛ ነች ብዬ መመስከር እችላለሁ። በሊንጉስቲክስ መስክ ከአፍ መፍቻ ቋንቋዎች ጋር ተያያዙ ብዙ ማህበረሰባዊ ችግሮችም ቻሌንጆችም ነበሩ። እዛ ላይ ብዙ አስተዋጽኦ አድርጋለች። ፊደል ከመቅረጽ ፊደል ከማሻሻል እዚህ የአፍ መፍቻ ቋንቋ ትምህርት እንዲሻሻል እንዲያድግ አስተዋጽኦ ከማበርከት ሰዎችን ከማሰልጠን ከዚህ ከመደበኛው ዩኒቨርሲቲ ስልጠና ውጪ አጫጭር ስልጠናዎችን በመስጠት በየዞኑ በየክልሉ እየሄዱ ሴሚናር በመስጠት እንደዚህ አይነት አስተዋጽኦችን ታደርግ ነበር። ቁስቋም ያደግንበት ነውና በወር በ6 ላይ ምን ጊዜም አትቀር እናታችን በጣም ነበር የምትደሰተው። ልጄ ዛሬ ትመጣለች ነው የምትለው እና ደውላ በይ ዛሬ አብረን እንሄዳለን እዚህ ተዘጋጅ ትለኛለች። 1 ሰዓትም 30 ደቂቃም ብትሆን ብን ብለን ሄደን እናታችን አስደስተን እንወጣ ነበር። ስለዚህ የቤተሰብ ኃላፊነቷን በጣም ነው የምትወጣው። ምንም አይቀርባት፣ ሁሉንም ነገር ማድረግ ትችላለች። በጣም ፒስፉል የሆነች ሰላማዊ ሚስት ናት። ሰላማዊ ትዳር ነው ያለ። በጸጋ የታጀበ በልጆች የታጀበ የመጀመሪያ ልጅ ሐኪም ናት። ይህ ሁሉ ምንድን ነው? እሷ በፈጠረችው ሰላም ነው። ሺ ኢዝ ቬሪ ሃምብል ሰላማዊ ሴት። አንድም ተነታርከን አናውቅም። በጣም ደስ የሚል ፍቅር ነው ቤታችን ውስጥ ያለው። ሂሩት ለእኔ ኦነስትሊ ነው የምልሽ ጓደኛዬ፣ እህቴ፣ እናቴም ነች። በጣም እንደ እናት ያልኩሽ ምንድን ነው ከኔ ትልቅ ሆና ሳይሆን እናትነቷ ምክሯ ትመክረኛለች። የመምከር ተሰጥኦ አላት ብዬ አስባለሁ። ሰውን ሞቲቬት የማድረግ ኢንስፓየር የማድረግ እና ብዙ ጊዜ በቃ ደክሜ አይ ዶንት ኖ ብቻ በተለያየ ምክንያት ማልበረታበት ጊዜ ይኖራል። ነገሮች ሁሌ ቀጥ አይሉም እና ወደ እሷ ስሄድ ሁሌ አዲስ ሆኜ በቃ ልበ ሙሉ አድርጋኝ ድጋሚ አድሳኝ ምናምን ደስ ብሎኝ ነው የምመለሰው እና ኖርማሊ በቃ በተፈጥሮዋ በጣም ኢንስፓየር ታደርጋለች ሰውን። እንዴት እንደሆነ አላውቅም። ልብሽን ሙሉ ታደርግልሻለች የምትለው ቃል ምንም ጠብ አይልም። በቃ ይሆናል፣ አይዞሽ፣ አትጨነቂ ምናምን ምናምን ማለት ትችልበታለች። ውዝደም እና ኤጁኬሽን ሀይ ሌቭሏ ብቻ ሳይሆን በልጆቿ ላይ ምን ያህል እንደሰራች አይቻታለሁ። ብርቱካን ጋራ ያላት ሪሌሽንሽፕ እናትና ልጅ የሚያወሩት ወሬ የሚከባበሩት ልጇ ራሷ እናቷን ምን ያህል እየተመለከተች እንደሆነ አይቼዋለሁ። እናቴን ማደንቃት እናቴ ስለሆነች ብቻ አይደለም፣ ሮል ሞዴል ማረጋት አይነት ሰው ናት እናቴ እና አርአያ በመሆን ጠቅማኛለች በጣም በተለያየ መንገድ። ኖርማሊ ምክር በመምከር ብቻ ሳይሆን እንዳልኩሽም በተግባር ከልጅነቴ ጀምሮ እሷን እያየው የመጀመሪያው ቀና ብዬ ማየው እሷና አባቴ ነው። እሷን እያየው ነው ያደግኩትና ከእሷ የወሰድኳቸው ብዙ ነገሮች አሉ። በሀዘንም በደስታም አብረነን
በአጋጣሚ ደግሞ ለረጅም ጊዜ አብረን አዲስ አበባ ዩኒቨርሲቲ ስለሰራን በስራ እንተዋወቃለን። ሂሩት በጣም ቀና ሰው ነች። አመለካከቷ በጣም ቀና ነው። አንድ ጉዳይ ከችግሩ ይልቅ ቀናውን ገጽታ ይዛ ወደፊት መሄድ የምትፈልግ አይነት ሰው ነች። ችግርን እያሰቡ መቆዘም እንደዚህ አትወድም። ስለዚህ ሁል ጊዜ የነገሮችን ቀናውን ገጽታቸውን የማየት ባህሪ ያላት። አለቃነት ላይ ትንሽ ጎበዝ ነች፣ ትንሽ ታፍ ነች። ማለት ስትሮንግ ሌዲ የምትያት አይነት ናት። የምታልፈው ነገር የለም፣ ግን በቅንነትም ነው። ይሄ በጣም ቦሲ የመሆና ሳይሆን የሚታለፍ እንትንም የለም። ስትሮንግ ሌዲ ማለት ይቻላል። በደንብ ጥሩ ሊደርሽፕ መስጠት የምትችል ጎበዝ ናት። ስራን የመጨረስ በተለይ በአንድ ጊዜ ብዙ ነገር የመስራት ችሎታ አላት። በምርምርም ያው እንደሚታወቀው በጣም ብዙ ጽሁፍ አሳትማለች። መስክ ለምርምር በመስክ በጣም ብዙ ሰዎች የማይሄዱባቸው ቦታዎች ድረስ ሄዳ ምርምር ማድረግ፣ በጣም ብዙ ጽሁፍ ማሳተም ላይ በጣም ጠንካራ ነች። ሴቶችን ወደ አመራር የማምጣት የማብቃት ነገር ደግሞ እንደዚሁ ትልቅ ልዩነት የሚያመጣ ስራ ተሰርቷል። ሚኒስትር እያለው ህጉን ነው ያስቀየርኩት። የመመልመያ የአመራር መመልመያ ህጉን እንግዲህ ሁሉም የዩኒቨርሲቲ ፕሬዚደንት ወንድ ነው። 46ቱ ስመጣ አሁን ሁለት ሴት ፕሬዚደንቶች አሉን። የዛ ስራ ውጤት ነው። ቢያንስ ሁለት አለን፣ 26 ምክትል ፕሬዚደንቶች አሉ። በጣም ደግ ሰው ነች። ያላትን ማካፈል ስጦታ መስጠት የምትወድ ተጫዋችም ነች። ጨዋታ አዋቂ ናት። በጣም አንደበተ ርቱዕ ናት። እንደሚታወቀው ብዙ በአጋጣሚ አብረን ስለምንሰራ ስራዎቿን ስታቀርብ በተለያዩ ኮንፈረንሶች እንደዚህ ስታቀርብ በሀገር ውስጥም በውጭም የማዳመጥ የማየት እድል ነበረኝ። ስለዚህ ተናግራ በጣም የምታሳምን ሰው ናት። እንደውም ብዙ ጊዜ ተሰጥኦዋለሽ፣ የንግግር ተሰጥኦዋለሽ እላታለሁ እሷም እና ልዩ ችሎታ አላት። እሷ ያለችበት ቦታ ሁልጊዜ ሳቅ አለ፣ ጨዋታ አለ። ተጫዋች የምትባል አይነት ሰው ናት። ስፖርት ለምን ቢሮ አትሰሪም? ሰፊ ቢሮ ነው ያለሽ፣ ምን ታደርጊዋለሽ? ይህም ቢሮ አትጠቀሚበት፣ እንግዶች የሄድሽ ነው ከሌላ ቦታ የምታገኙ እና ብያት፣ እዛው ለተወሰነ ጊዜ ዮጋ ሰርተናል አብረን እየሳቅን የተጫወትን ባላት ጊዜ ዊኬንዷ ላይ ማለት ነው። ቋንቋ ላይ ጎበዝ ናት። ብዙ ቃላቶችን ወደዛ ወደዚህ በማድረግ በማጣመም ላዩ ላይ በመጨመር ዴሪቬት አድርጋ አንዳንድ ጊዜ መሰረቱ ከምን እንደተነሳ የማታውቂው የሆነ ስም ይገኛል እና በራሳችን የምንጠራራበት ከቤተሰብ ጋር ቤተሰብ እንዳይሰማ ያው ልጅ ሆነሽ እንደዛ ታደርጊ የለ እናት አባት እንዳያውቁ የምናደርገው ቋንቋ ነበረን። በትክክል ቋንቋ ነበረን፣ ገልብጠን የምናወራው ነገር ነበረ እና እናታችን እንደውም ትበሳጭ ነበር። እሷ ፊት ሲሆን የሆነ ነገር ገለባብጠን እናወራለን፣ አትሰማም፣ እኛ እንስቃለን። እና ለዛ ስም የተለያያለን፣ የቀልድ ስም አለ። አሁን እሷ ይፎረት ነበር የምንላት፣ እንዴት ዴሪቬት እንደተደረገ መነሻው ምን እንደሆነ ምንም አስታውሰው ነገር የለም። ግን እሷ ይፎረት፣ እኔ ሱል፣ ታናሽ ወንድማችን ደግሞ ጉል ነበር የምንባባለው። አሁንም ቢሆን እሷ አንዳንድ ቀን ትጠቀምበታለች። ሱል እንዲያረግሻለን ጉል እኮ እንዲህ ብሎ ትላለች። በቃ ቀልጥፍ አድርጋ በዚህ ትናገራለች። ጠዋት ስትወጣ ተቁርስ በልተን ተመራርቀን ተሸኛኝተን ሰላም ውለሽ ሰላም ግቢ፣ እኔም ከልጆች ጋራ ቤት ከሆኑ ሰላም ውለን እንጠብቅሻለን፣ የሚፈለጉ ነገሮችን አድርገን ሰርተን እኔ እንደ ሰራተኛ ነኝ ብዬ አላስብም። ለምን ያለውን ስራ እኩል ነው የምንሰራው ከልጆቹ ጋራ ማለት ነው። እኔ እዛ ምግብ እያበሰልኩ ከሆነ ቁርስ የተበላበት እቃዎች እዚህ ቁጭ ብለው እኔን አይጠብቁም። ተነስተው አጥበው አስተካክለው አስቀምጠው ከዛ ወደ እማወሽ ስራሽ ስሪ ቃኛ አጥበናል ነው እንጂ እማወሽ እዚህ ጋር ቃ ያልታጠበቃለ እዚህ ጋር ይሄ አለ በፍጹም የለም። ከእናታቸው የወረሱ ስነ ምግባር ነው። የሚኒስትር ልጅ መሆን በእርግጥ ለየት ያለ ነገር አለው። እኛ እሷ 4-5 ዓመት ሆኗታል ሚኒስትር ከሆነች ና ከዛ በፊት
ከዛ በፊት ምናረጋቸው ኖርማሊ ምናረጋቸው ነገሮች አሁን ለምሳሌ ወጣ ብሎ ሻይ ቡና መጠጣት፣ ለወክ መሄድ፣ ቤተክርስቲያን መሄድ፣ ገበያ ምንም ብቻ አብረን እንደ ቤተሰብ ከእናቴ ጋር እንሄዳለንና ያኔ ብዙ አቴንሽን አይኖርም። አሁን ግን ትንሽ ነፃነታችን ብቻ የመነፈግ አይነት ነገር ስለምትታወቅ በሰው ዘንድ ስንወጣ አቴንሽን እንስባለን ምናምን፣ እሱ ፓርት ትንሽ ደስ አይልም። ዋናው ነገር ትውልድ የምትቀርጽም ሚኒስትር ነች ብዬ በጣም አምንባታለሁ። ከዛም ከትውልድም ያለፈ ደግሞ ሴቶች ላይ በጣም የምትሰራ ሴት ነች። ቤቱን በሙሉ ጥላለኝ ነው የምትሄደው። እማዬ ይሄ ነገር እኮ የለንም ይሄን አልቋል ካልኩ እዛ ጋር አለልሽ ውሰጂ ነው ሂጂ ግዢ ነው እንጂ ቆይ እኔ አንስቼ ልስጥሽ አታውቅም። ጥርጣሬ የሚባል ነገር የለም። ማህበራዊ ህይወት ላይ ጥሩ ናት። ብድሮችን፣ እቁብ፣ ማንኛውም ሀዘንም ሲሆን በአካባቢው የደረሰ ነገር ሲሆን ደስታም ሲኖር በደንብ አድርጋ እንደው ሰው ልካም ቢሆን ስጦታ አስገዝታ ሰርግ ትመጣለች። ሀዘንም ቢሆን አሁን እንኳን እንደዚህ ትልቅ ደረጃ ባለችበት ቦታ ብዙ ሰው መሄድ በማይፈቅድበት ዘመን እሷ ግን ብድግ ብላ ወደ ማታም ቢሆን ነጠራዋን ተሸፋፍና ትሄዳለች። በጣም በዚህ የታወቀች ናት። ያዘነ ታጽናናለች፣ የተደሰተ አብራ ትደሰታለች። እንደውም ደስታ አላባክንም ነው የምትለው። ደስታ ዛሬውን ነው መወጣት ያለብን፣ ደስታ ማደር የለበትም፣ ዛሬውን አብረን መደሰትና ማሳየት አለብን ትላለች። አያድር የተወሰኑ ጓደኛሞች የተገናኘን የምንጨዋወትበት ሀሳብ የምንቀየርበት ማህበር አለን እና በዛ ማህበር በጣም ዋናዋ የማህበሩ እንደው የጀርባ አጥንት ማለት ይቻላል እሷ ናት። ብዙ ጊዜ የምታሰባስበን በተገናኘንበትም ጊዜ ብዙውን ጊዜ ሀሳብ የምታካፍለን እሷ ነች። ወደ ከ35 ከዛ በላይም ይሆናሉ የተለያዩ የጥናትና ምርምር ውጤቶችን በተለያዩ በፒር ሪቪውድ በዓለም አቀፍ ጆርናሎች ላይ ጭምር አሳትሜያለሁ። በዛም ነው የፕሮፌሰርነት ማዕረግ ያገኘሁት። እንግዲህ ያው መስኬ የጥናት መስኬ ከቋንቋ ጋር የተገናኘ በመሆኑ በአብዛኛው ስራዎቼ የቋንቋ ፖሊሲ ላይ፣ ቋንቋና ማህበረሰብ ላይ፣ አንዳንዱ በተለይ ደግሞ የኦሞቲክ ቋንቋዎች ላይ የኦሞቲክ ኦሜቶ ክላስተር የሚባል ቋንቋ ቡድን ውስጥ ያሉ ቋንቋ አባላት ላይ ሰፊ የሆኑ በርካታ ስራዎችን ሰርቻለሁ፣ አሳትሜያለሁ እና የቋንቋዎቹን ዝምድና የሚያሳይ የቋንቋዎቹን መዋቅር የሚያሳይ እንግዲህ የተለያዩ የስነ ልሳን ጥናቶች አሉ እና እዛ ላይ በግልም ለብቻዬም ከሌሎች ፕሮፌሰሮች ጋር ውጭ ሀገርም ካሉት ጋር ሆኜ ያሳተምኳቸው የጥናት ውጤቶች አሉ። እኔ የጻፍኩትን ነገር መጀመሪያ ምናልባት ማሳየው ለእሷ ነው፣ እሷም እንደዚሁ እና በጣም ክሪቲካሊ ነው የምናየው። እንደ ውጭ ሰሆነ ነው የምናየው። ይሄ በጣም የተለመደ ነው። አንድ ሰው የሚያካሄደው ምርምር ሌላ ሰው ሲያይለት ነው የሚሻሻለው እና ደጋግመን ስናየው ላይታየን ይችላል እና ይሄ በጣም ሩቲን የሆነ ሁሌ የምናደርገው እንዳውም ሰው ፊት ከመቅረቡ በፊት እስቲ ይልኝ እየተባባል በዚህ መንገድ ነው። ምናልባት በሁሉም ኮንፈረንሶች ላይ ስታቀርባቸው የነበሩ ጥናቶች ያሳተመቻቸውን እኔ ያላየሁት ወይም የኔን እሷ ያላየችው የለም። ትምህርት ክፍላችን ውስጥ በኃላፊነት በነበረችበት ጊዜ የትምህርት ክፍሉን አባላት እንደዚሁ አንቀሳቅሳ በአንድ ላይ ሆነን የዓለም አቀፍ የምርምር ድጋፍ ግራንት እንድናሸንፍ እሷ በግንባር ቀደም ተጠቃሽ ነች። የኖርዌይ ሪሰርች ፕሮጀክት ፈንድ ነበር። የኢትዮጵያ ጆይንት ነው። ኢትዮጵያና ኢትዮጵያ ሳይድ አዲስ አበባ ዩኒቨርሲቲ የእኛ ዲፓርትመንት፣ ኖርዌይ ሳይድ ደግሞ ዩኒቨርሲቲ ኦፍ ኦስሎ እንደዚሁ የቋንቋ ጥናት ተቋም አለ እና በዚህ ሳይድ ያለውን እኔ ነበርኩ ምመራው ፕሮጀክቱን፣ ያንን ፕሮጀክት በኢትዮጵያ ሳይድ ያለውን እና በዛ ምክንያት በርካታ ዓለም አቀፍ ጉባኤዎች ላይ ጥናትና ምርምሮችን ለማቅረብ ሄድ ነበር። ከ30 በላይ የዓለም አቀፍ ጉባኤዎች ላይ ተሳትፌያለሁ። ዓለም ላይ ከ30 ሀገራት በላይ በዚህ ተጉዣለሁ። ጥናቶች አቅርቤያለሁ፣ አሳትሜያለሁ።
የራሴ ግል ጊዜ በጣም ጠባብ ናት። ያችንም እንደምንም መጣጥኝ ባጀት አድርጌ በጣም ፕራዮሪታይዝ አድርጌ ነው የምጠቀመው ያለኝን ጊዜ። ነገር ግን እኔ ማምነው ምንድን ነው፣ በሰፊ ጊዜ ማሳለፍ ሳይሆን ኢምፖርታንቱ ኳሊቲ ጊዜ ማሳለፉ ነው። ከልጆቼም ጋር ከቤተሰብም ጋር ትንሽም ጊዜ ብትሆን ግን በጣም ኳሊቲ ጊዜ፣ ጥራት ያለው ጊዜ፣ ጠቃሚ ነገር እየተወያየን ጠቃሚ ነገር እየተመካከር ነው የምናሳልፈው። ከድሮ ጀምሮ ስራ ቢዚ የሚያደርግ ነው። አሁንም ደግሞ እንደውም ይባስ ሚኒስትር ስትሆን የበለጠ ሰዓቱ የተጣበበ ነው። ነገር ግን አሁን እንዳልኩሽ ምንም ሆነ ምንም በየቀኑ ሳናወራ ስለ ውሏችን፣ እሷን ብትሆን ስለ ውሏ እንደ ጓደኛ ታዋራናለች፣ እኛም ደግሞ በተመሳሳይ መልኩ በደንብ ስለ ጥሩም ስለ መጥፎም ሁሉ እናዋራታለን። እና ምንም የተጣበበ ጊዜ ቢኖራትም ትራቭል ታደርጋለች ምናምን፣ በአካል አብራን ላትሆን ትችላለች አንዳንድ ጊዜ፣ ግን እንደምንም ጊዜ ታመቻቻለች። በስልክም ውጭም ከሆነች ሌላም ቦታ ከሆነች በቪዲዮ ኮል ሁሌም ኮኔክትድ ነን። የፈለገ ጊዜዋ ቢጣበብ ለእኛ ጥሩ ጊዜ ትሰጠናለች። የምትሰጠን አጭር ጊዜም ኳሊቲ ታይም ነው። መደበቅ አልችልም። ፊት ለፊት ነኝ፣ የሚሰማኝን ፊት ለፊት እናገራለሁ። ፊት ለፊት አደንቃለሁ፣ ፊት ለፊትም እተቻለሁ። የቲም ስራ የቲም አመራር ደስ ይለኛል። እኔ እስካሁን አመራር ላይም ሆኜ ለብቻዬ ሌላውን ሁሉ ዘግቼ ለብቻዬ እንዲልቁም እምል አይደለሁም። አሳትፋለሁ፣ አሳታፊ ነኝ። በዙሪያ ያሉ ስቴት ሚኒስትሮችንም ሌሎችንም እኩል እንደ ጓደኛ እንደ ባልደረባ ነው ማሳተፋቸው፣ ማማከራቸው። ይሄ ደግሞ ደስ ይላቸዋል። የሚገርምሽ ነገር እና አሳታፊ የመሆን አብሮ የመምራት ባህሪ አለኝ ብዬ አስባለሁ። ስኪልፉል ዲፕሎማት ነች እና ተግባብታ በቲምወርክ ውስጥ እንዲህ አይነት ኳሊቲዎች በጣም ያግዛሉ እና እንደ ቤተሰብ ነበር የምታየው። አንዳችን የአንዳችንን ክፍተት እየሞላን ነው የምንሰራው እና በይሉኝታ የምንተላለፈው ነገር የለም። ለዛም ነው ለረጅም ጊዜ የሚቆየ ነው እና እኔ ያየሁትን ጉድለት ለእሷ፣ እሷ ያየችውን ጉድለት ለእኔ በዚህ አይነት በመተሳሰብ እና ያለምንም ይሉኝታ ደግሞ አስተያየት በመስጠትም ሀሳብ በመለዋወጥም በመመካከርም በጣም ክሎዝሊ ነበር የምንሰራው። ግሬስ ያላት ሴት ነች። እውነት ግሬስ ስልሽ ኮንፊደንስ ያላት ሴት ነች እና እኔ ደግሞ ባለኝ አንዳንድ ባሳለፍኳቸው በፋሽኑም በሜካፕም በልብስም ዲዛይኒንግ እንዲህ የመሳሰለውን ነገር እመክራታለሁ። እሷም ደግሞ ትደውልኛለች። የሆነ ትልቅ ኢቨንት ሲኖራት ወይ ስፒኪንግ ስፒከር ሆና ስትጋበዝ ለእኛ አምራ ሻይን ስታረግ ኢትዮጵያዊ በኢትዮጵያዊነቷ ብቻ ሳይሆን እንደ አፍሪካዊነቷ በምትቀርብበት ቦታ ላይ ኢትዮጵያን ይዛ የምትቀርብ ሴት ነች እና ብዙን ሴቶችን ደግሞ ይዛ የምትቀርብበት ስለሆነ አምራ እንድትወጣ በብዙ ነገር እንመካከራለን። ትዳሯን አክባሪ፣ ባሏን አክባሪ፣ ልጆቿን ደግሞ በጣም የምትንከባከብ በጣም ጥሩ እናት፣ በጣም ጥሩ ሚስት። ቤተ ክርስቲያን መሄድ ወዳለሁ። ከፈጣሪም ጋር ኮኔክትድ መሆን ደስ ይለኛል። ከምወዳቸው ሰዎች ጋርም የማከብራቸው ሰዎች ጋርም ሀሳባቸውን የማደንቅ ሰዎች ጋራም እንዲሁ ኮኔክትድ መሆንና ሀሳብ መቀያየር ደስ ይለኛል። ማንበብ ደስ ይለኛል። አልፎ አልፎም ፊልም ማየትም ደስ ይለኛል። ባለው ጊዜ ልጆቼ በጣም በቃ ያለች የሌለችው ትልቅ አይከን ናት። በየቀኑ እሷ በምታደርገው ነገር በጣም ይደሰታሉ። እንደሷ መሆን ይፈልጋሉ። እንደውም የኔ ትልቁ ልጄ ገና ከአስረኛ ክፍል ጀምሮ ምንድነው መሆን የምትፈልገው ሲባል ሊንግዊስት ነበር የሚለው።
እንደሷ የቋንቋ ተሰጥኦ አለው ግን ከዛ በላይ ደግሞ እሷን በየቀኑ ያያል ስለዚህ አስፓየር የሚያደርገው እሷ ደረሰችበት ደረጃ ለመድረስ ነው። እንግዲህ የኔ እውነት ለመናገር የኔ ስኬት ምለው በአንዱ መስመር ብቻ ሳይሆን በሁሉም መስመሮች ስኬታማ ነኝ እግዚአብሔር ምረቱ ፈልጌ የቀረበኝ ነገር አለ በያላስብም ከድሮ ጀምራ ቆራጥናት እና ያ የቆረጠችበት ነገር ተስተካክሎ ካላየችሁት እናደዳለች ለምሳሌ አሁን እንደ ሐላፊነቷ ተለያዩ ነገሮች በዚህ ሰዓት ይሰራሉ በዚህ አግባብ ይሰራሉ ተብለው አንዳንድ ጊዜ በተለያየ በሚሰጡ ምክንያቶች እነዛ ነገሮች ሳይሰሩ ሲቀሩ ትናደዳለች በዛ ትበሳጫለች ያው ብዙ ጊዜ ሰው እንዳስቀመጥሽ ወይ ደሞ ይሁንል ብለሽ እንደተጠበቅሽ ላይገኝ ይችላል ያ ያበሳጫታል። የመጀመሪያዎችን PhDዎች ለማምጣት ቻሌንጅ ነበረብን። እዚህ መምህራን የሉንም አርኪኦሎጂስት አርኪኦሎጂ ዲፓርትመንት ቢከፈትም PhD ሊሰጣል ቻለም ፊሎሎጂም እንደዚሁ የለንም ወደ ውጪ መላክ ነበረብን። የመጀመሪያዎቹን ሰዎች ወደ ውጪ ለመላክ ደግሞ የትምህርት ሚኒስቴርና የውጭ ጉዳይ ሚኒስቴር ፖሊሲ የሚያግድ ነበር ቅድሚያ ለሌሎች መስኮች የሚል ያንን እስከ ውጭ ጉዳይ ሚኒስቴር ሄዳ እስከ ትምህርት ሚኒስቴር ሄዳ አሳምና ያስለወጠችና ሁለት ወጣቶችን አርኪኦሎጂ ሁለት ወጣቶችን በፊሎሎጂ ወደ አውሮፓ ላክንበት ሁኔታ ትዝ ይለኛል። ይሄ እንግዲህ ከዲፓርትመንትም ከዩኒቨርሲቲውም አልፎ በመንግስት ደረጃ ሄዶ አሳምኖ ማስለወጥ እና ማስፈቀድ ቀላል አልነበረምና የመጀመሪያዎቹን የአርኪኦሎጂ እና ፊሎሎጂ PhD ተማሪዎችን በዚህ መንገድ ለማውጣት በመቻላችን በጣም መረካበት አንዱ ጉዳይና የሱ አስተዋጽኦ በጣም ከፍተኛ ነው። እዚህ ላይ የተሰጠሽን ስራ የሚጠበቅብሽን ስራ ባለሽበት በተቀመጥሽበት ቦታ ላይ ጭርስ አድርጎ መስራት ፈጥኖ ጨርሶ ቶሎ ብሎ በጥራት መስራት መቻል ምክንያቱም ግዴታ የተሰጠሽን ኃላፊነት ካልተወጣሽ ለሚቀጥለውም አትታጭ ሰርተሽም አይሆን አንዳንድ ሰርተሽም የሰራሽው ላይታይልሽ ይችላል ብዙ ጊዜ ሰው መስራት እንዳለ ሆኖ ግን እኔ በእግዚአብሔር በጣም ነው ማምነው እግዚአብሔርም ጭምር ሲረዳ ነው ብዬ ነው ማስበው የሰራሽው ሲባረክልሽና ውጤታማ እንዲሆን እግዚአብሔርም እንግዲህ ሞገስ ጸጋ ሲጨመርበት ነው የሚል እምነት አለኝ። እኔ እንግዲህ ዛሬ እዚህ ደረጃ እንድደርስ እውነት ለመናገር በጣም ብዙ የተለመደው ወይም ኮመን አይደል ፕሮፌሰር ነኝ በሶስት ሚኒስትር መስሪያ ቤቶች አመራር ሰርቻለሁ ከዚህ በፊት ሳውን አራተኛ ቦታ ይዣለሁ በአማካሪነት በርካታ የምርምር ውጤቶችን አሳትሜያለሁ በዓለም አቀፍ የተለያዩ የሳይንቲፊክ ኮንፈረንስ ላይ ወረቀት አቅርቤያለሁ የሶስት ልጆች እናት ነኝ ልጄ ህክምና ሐኪም ሆናለች አሁን ተመርቃለች ጥቁር አንበሳ ከፓብሊኩ ደግሞ ማገኘው በምሰራው ስራ ሁሉ ከህዝብ ማገኘው ፊድባክ ለመናገር በጣም ፖዚቲቭ ነው እና ደስተኛ ነኝ። ሁሉን ነገር እችላለሁ ብላ ነው የምትነሳው ሄዱት ምን ነገር ያቅተኛል ብላ አትነሳም ስለዚህ ግብ ይሆናታል በቃ ከዚህ ከፍ ያለ ነገር አሁን ከያዘችው ከፍ ያለ ምን ጊዜም ከፍ ያለ ነገር ነው የምትመኘው። አሁን ቫይስ ፕሬዝዳንት ሆና በዩኒቨርሲቲ ስትሰራ በአዲስ አበባ ዩኒቨርሲቲ ከዛ በለጠ ነገር አንድ ቀን እንደሚመጣ ታቅ ነበር። ከዛ በኋላ በፐብሊክ ዲፕሎማሲ በግብጽ በህዳሴ ግድብ ላይ በተካሄደው እንትን ላይ በደንብ አድርጋ ነው ፕሬዝዳንት አልሲሲን ቻሌንጅ አድርጋ የተናገረችው። ያ ማለት መድረኳ ከፍ እያለ በሄደ ቁጥር የበለጠ ነገር ለመስራት እየተነሳሳች ትሄዳለች። አሁንም ገና መስራት የምትችል መምራት የምትችል እና ጠንካራ ሰብዕና ያላት እንደሆነች ይሰማኛል። This is Professor Hirut Woldemariam. I'm Ethiopia's candidate for African Union Education, Science, Technology and Innovation Commissioner position. አፍሪካ የሚሆን አፍሪካን የሚያሻጋግር ትምህርት መሰጠት አለበት ከላይ እስከ ታች ስራ ፈጣሪ ትውልድ ማውጣት አለብን። ቴክኖሎጂ የሚለማመድ ፈጠራ የሚለማመድ ጠንካራ
ወጣት ማውጣት አለባት አፍሪካ። ጥንካሬ ያላት እዛ ቦታ የምትደርስ መስለኛል። በአፍሪካ ደረጃ ኮሚሽነር ሆና የትምህርት ሳይንስ ኤጁኬሽን ሳይንስ ቴክኖሎጂ እና ኢኖቬሽን ሚኒስትር ማለት የአምሳ አራት ሀገሮች እዛ ደረጃ ካደረሰች እንግዲህ አንዱ በእጅ ያለ እኛ የምንመኘው ነገር ቢኖር ለዚህ ቦታ ሰክሴስፉሊ ኮምፒውተር አድርጋ እዚህ ደርሳለች። እንግዲህ ይሄ ከሶስት ሳምንት በኋላ የአፍሪካ መሪዎች ናቸው የሚመርጡት። ኬምቦ ሱሬ ፕሮፌሰር ኦፍ ሊንግዊስቲክስ ፍሮም ኬንያ። ኬምቦ ሱሬ ይባላለሁ። በሀገረ ኬንያ በስነ ልሳን ፕሮፌሰር ነኝ። ፕሮፌሰር ሩት ወልደ ማርያም ለአፍሪካ ህብረት ትምህርት ሳይንስ ቴክኖሎጂ እና ፈጠራ ሚኒስትር ብቁ መሆኗን መሰክራለሁ። ሳይንስ ኤንድ ቴክኖሎጂ ኤንድ ኢኖቬሽን አት ዲ አፍሪካን ዩኒየን። አፍሪካ ህብረት ዘንድሮ ለመጀመሪያ ጊዜ አመራር ምርጫ በሜሪት ቤዝድ በውድድር መምጣት አለበት የሚል አንድ የሪፎርም ሰነድ አዘጋጅተው በዛ መሰረት ኦፊሻሊ እንግዲህ ተወዳዳሪ ተብሎ ነው የወጣው። ተወዳደሩ በኮሚሽነርነት ደረጃ ኦፍ ኮርስ ቼር እና ዴፒቲ ቼር ለውድድር ሲወጣ አንዱ ኮሚሽነር ቦታ የትምህርት ሳይንስ ቴክኖሎጂ እና ኢኖቬሽን ኮሚሽነር የሚል ነው እና ያንን ወደ እኔ አቴንሽን መጥቶ ኦንላይን ነበር ሳየው ሪኳየርመንቶቹንም ሳየው የሚያስፈልገውን በጣም አሟላለሁ ብዬ በራሴ አመንኩኝ መጀመሪያ። ምክንያቱም ያው ከትምህርት ተቋም መጥቻለሁ፣ ሳይንስና ከፍተኛ ትምህርት መርቻለሁ፣ ራሴም እስከ መጨረሻ ጣራው ድረስ ራንክ ድረስ ሄጃለሁ፣ ሙሉ ፕሮፌሰር ነኝ። ስለዚህ ለምን አልሞክርም አመራር ይህን ያህል ልምድ አለኝ ብዬ አማከርኩኝ። ሳማክር መንግስት ሰፖርት እንደሚያደርገኝ እንድወዳደር ክቡር ጠቅላይ ሚኒስትሩም ክብርት ፕሬዚደንቷም በጣም አበረታቱኝ። በዛ ጉልበት ተነስቼ መወዳደሪያ ሰነድ አለ የሚገባ ስለ ራስሽ ስለ ቪዥንሽ ቪዥን ስቴትመንት እና የካልኩለም ቢቴ እሱን ፕሮፋይሌን አዘጋጅቼ አስገባሁ ማለት ነው። አንደኛ ከሙያዋ ከልምዷ ጋር በቀጥታ የሚያያዝ ነው። ሁለተኛ እዛ አካባቢ ኢትዮጵያ አንድም ጊዜ ኮሚሽነር ኖሯት አቅም ያንም ክፍተት አቅ ነበር። ለዛስ ለመወዳደር ስታስብ በጣም ደስ ያለኝ። ብዙ ተወያይተናል በዚህ ላይም። በመጨረሻ በጣም ደስ ያለኝ ሾርት ሊስትድ መሆኗ ነው። ከዚህ በኋላ ያለው ጉዳይ የእሱ አይደለም፣ እኔ እንዳገኘችው ነው የምቆጥረው። ምክንያቱም ሂሩት ልትሄድ የምትችለው እስከዚህ ነው። ከዚህ በኋላ ውሳኔው የፖለቲካ ወይም ሌላ ጉዳይ ነው። እዚህ ብቁ መሆኗን አሳይታለች። ብቁ ከተባሉ ሰዎች ውስጥ ተገኝታለች፣ እስከ ጥጉ ሄዳለች። እኔ ይህንን እንደ ትልቅ ውጤት ወስደዋለሁ። እንዳገኘችው ያህል ነው የምሰማኝ እና በጣም ነው ደስ ያለኝ። ይሄ ነው በዩኒቨርሲቲ በነበረችባቸው ሰዓታት ኢንተርናሽናሊ ኦልሬዲ ሂሩት የታወቀች ናት። በአውሮፓም ብቲ በአሜሪካም ብቲ ባለችበት የሙያ ዘርፍ ትልቅ ኔትወርክ ያላት ሰው ናት። የተለያዩ ኮንፈረንሶች ሲካሄዱ እሷ ከሌለች አይሆንላቸውም፣ እርግጠኛ ነኝ የውጭ ሰዎች እና በነዛ እንትኖች ሳየው ይሄኛውንም ማግኘት እንደምትችል ምንም የሚያግዳት ነገር እንደሌለ የምናውቀው ነው። የምንሰማው ነው ምን ያህል የአፍሪካ መሪዎች ያላቸውን ደረጃ እሷ የደረሰችበትን ደረጃ በደንብ አድርገን ማመዛዘን እንችላለን። እና እኔ ሳመዛዝነው ማግኘት እንደምትችል ምንም የሚያቅታት ነገር እንደሌለ፣ ምክንያቱም ኦልሬዲ እዚህ ጋር ሪፎርሚስት ናት። በቃ ሪፎርም ለማድረግ የተነሳች ሰው ናት። አፍሪካ ደግሞ ኤዩ ደግሞ እንደዚህ አይነት ሪፎርሚስት ሰው ያስፈልገዋል፣ ይህን አምናለሁ። ስለዚህ ያንን ለማግኘት ብቁ ሰው ናት፣ ታገኘዋለች ብዬ ነው። ማጣሪያው ተካሂዶ አምስት ሰዎች ሾርት ሊስትድ ሆን። አምስት ሰዎች ሾርትሊስትድ ስንሆን ጥሩ ነው ውጤቴ። እንግዲህ አፍሪካ ህብረት ለአሴምብሊ ነው የሚቀርበው። አሁን ፌብሩዋሪ 5 ይመስለኛል ስብሰባው የሚካሄደው እዚሁ አዲስ አበባ። እዛ ቀርቦ እንግዲህ በመሪዎች ወይ ደግሞ በውጭ ጉዳይ ሚኒስትሮች የአፍሪካ እንግዲህ 55 ሀገሮች አሉ፣
እነሱ ናቸው በቮት ነው አሁን ከአምስቱ መሃል የሚመረጠው በቮት ነው። ሌሎችም ፋክተሮች ሊኖሩ ይችላሉ። የሪጅናል ኮምፖዚሽን የሚታይበትም ሁኔታ አለ። አጠቃላይ ሊደርሺፑ ላይ ሊቀመንበሩ ወይ ምክትሉ ከመጣበት ቦታ ኮሚሽነር አይመጣም። ሪጂ ነው ኢስተርን አፍሪካ ማለት ነው። እኔ ያ የተለያዩ ግምት ውስጥ የሚገቡ አካሄዶች አሉ። የመጨረሻ ፋይናል መረጣው ላይ እኔ ግን ደስተኛ ነኝ። በውድድሩ አሸንፌ ሾርት ሊስትድ መሆኔና ለጉባኤው ለምርጫ መቅረቤ በራሱ ለእኔ በጣም ትልቅ ስኬት አድርጌ ነው የምወስደው። በአሌክሳንደር ሁምቦልት የሚባል የጀርመን ትልቅ የፋውንዴሽን ለሳይንቲስቶችን አዋርድ የሚያደርግ ፈንድም የሚሰጥ የሲኒየር ሳይንቲስት አዋርድ ጠይቅ ምርምር ልሰራ ፕሮጀክት አዘጋጅቼ እስካሁን የሰራኋቸውንም አቅርብ አዋርድ አድርጎኛል። አሌክሳንደር ሁምቦልት በጣም ትልቅ ፕሪስቲጂየስ ነው ጀርመን። እሱ አዋርድ አለኝ። ነገሩ ወዲያው ሚኒስትር ሆንኩኝ ሊሄድ ስል ምርምሩን ልሰራ ሶ ኤኒ ታይም እንጠብቅሻለን ሬዲ ነን ብለውኛል። እሱ አለ። ሌላ ኦስሎ ዩኒቨርሲቲ ኦፍ ኦስሎ የኦነራሪ ዶክተሬት ዲግሪ 2020 ላይ ሰጥቶኛል። ከነሱ ጋር ቀደም እንዳልኩት በኖራድ ፕሮጀክት ሰፊ የምርምር ስራዎችን ሰርቻለሁ። ህትመቶችም አሉን እዛ ፕሮጀክት ኢትዮጵያን ሳይድ ስመራም ጥሩ ግንኙነት የስራ ነበረንና በዛ ተነሳስተው ገምግመው በቦርዱ አስጸድቀው የክብር ዶክትሬት ዲግሪ ሰጥተውኛል። እንግዲህ ያም አንድ ሪኮግኒሽን አድርጌ ነው የምወስደው። ሪኮግኒሽን ብንለው ጥሩ ነው ሽልማት ከምንለው። ሌላ የኢትዮጵያ ሳይንስ አካደሚ የሀገራችን ፌሎ ሳይንቲስት የሚል ማዕረግ የአባልነት ሰጥቶኛል። ፌሎ ሳይንቲስት ነኝ። እሱም ያው እስከዛሬ የሰራኋቸውን የምርምር ስራዎችን በማየት ይመስለኛል። አዎ፣ ከዛ ውጭ ሌላ ሽልማት የለኝም። ሽልማት ብዙም አልተለመደም፣ ግን ያው በምትሰሪው ስራ እውቅና ሪኮግኒሽን መሰጠት ለእኔ ፕሮፌሰር መሆኔ እውቅና ነው። ምርምሮቼ ታይተው በህጉ መሰረት ያንን ማዕረግ ማግኘት ለእኔ በሚኒስትር ደረጃ ከአንድም ሁለት ሶስት አራት እንዳገለግል እምነት ተጥሎብኝ እድሉ መሰጠቱ ትልቅ ሽልማት፣ ከሽልማት በላይ ሽልማት የማይገኝ ነው። ለእኔ ልጅ ወልዶ አሳድጎ ለደረጃ ማብቃት እጅግ በጣም ትልቅ ሽልማቴ ነው እና ዛሬ ላይም አስፓየር ለማድረገው እዚህ ደረጃ ከሀገርም አልፎ በኮንቲኔንት ደረጃ ባገለግል የምለው እኔን ለዚያ በቃኝ የፈጠረኝ ለዚያ በቃኝ እንዳልኩሽ ልምዱን የሰጠኝ በጣም ነው የማመሰግነው። ሽልማት ነው ለእኔ፣ ይሄ ትልቅ ሽልማት ነው። እድል አግኝቶ ተመርጦ በዚህ ቦታ ለማገልገል በዚህ ቦታ አመራር ለመስጠት መታደል ትልቅ ነገር ነው እና ይሄንን ያደሉኝን ይህንን እድል የሰጡኝን ሁሉ በአጠቃላይ እጅግ በጣም አድርጌ አመሰግናለሁ። ለብዙ ኢትዮጵያን ለብዙ ሴቶች በር ትከፍታለች ብዬ አምናለሁ። የሰው ፍቅርን ሀብት ትርፍ ነገር ነው። ከምንም በላይ ጤናን ይስጥልኝ፣ የሰው ፍቅርን ይስጥልኝ፣ እድሜን ይስጥልኝ። በዚህ ላይ ደግሞ አብዝቶ እንጀራ ይስጥልኝ። ሌላ ከአቅሜ በላይ ነው። በእኔ አንደበት ተነግሮ አያልቅም። የእሷ ማለት ብልንገርሽ ብዙ ታወሪያለሽ።